ከሚያክል ነገር እግዚአብሔር እየተጠየቀ እንደዚህ አይነት የቡና ቁርስ ጸሎትማ ጸሎታችንን አንደመደመ ከተጠየቀ መቼም አንተም ተመረሃል አንተም ቢሆን ጥሩ ነገር አለ በኢትዮጵያ መስመጣበት ሳጥሩ ነገር አይቻለሁ እስቲ ከዘፍጥረስ አንስቶ እስከ ራይ ድረስ የትኛው ቦታ ላይ የትኛው የእግዚአብሔር ቃል መጠጥን እንዳትጠጣ የሚል ቃል በቃል ተሰይን ይችላል ተሰይን ይችላል ታስጨንቀኛል ልትረዳኝ አንቺ ነሽ አንቺ አንቺ ከተረዳሽ በቃም ዝም በለኝ በሰላም ማደርከኝ ነገርኩ እኮ እዚህ ቤት ውስጥ ጭቅጭቃል እቺ ልጅ እኮ ሊገላት ነው ይሄ ሰውዬ ምን እያደረጋችሁ ነው? አንተ ነው ይሄ በዚህ ሰዓት እኮ አዚምን ድንዛዜ ነው እየገሰጽን ያለ ነው እየመጣን አዚም አለ ድንዛዜ አለ እሱን እየመጣን አዳንትን እንመታለን ብላችሁ ፍርድ እንዳይመጣ ወጌ ታበየሱ እግዚአብሔር ይገሰጽ አንተ ወጌ ክብር ላንተ ክብር ላንተ ክብር ላንተ ክብር ላንተ ክብር ላንተ እግዚአብሔር ሆይ አመሰግናለሁ አከብራለሁ ከፋርጋለሁ ያባቶች አምላክ እግዚአብሔር ታምራት ታምራት ታሜ ትንሽ ፔፐር መስራዋልን ማለት ነገ ተፈተናም ስላለብን ደሞ ድምጽን ከመሳርክና ትንሽ እስከ 6 ሰዓት እንጸልይ ዘው ገምን ማለት ነው ምን እኮ እግዚአብሔርን እንደዚህ አይደለም ያስለበሽኩት ምን ያህል ሰዓት ይቀራል ትለኛለህ እንዴ እኔ እንደዚህ አይደለም መጻለው ገና ከዚህ በኋላ አንድ ሰዓትም ከዛም በላይ ይቀረኛል እኔ አምላኬን እንደዚህ አላስለመድኩትም እሱም እንደዚህ አላስለመደኝ አምላኬ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግናለሁ ድምጽህ የሰጠኝ እግዚአብሔር እጮሃለሁ በፊትህ የዘላለም አምላክ አትቆጥም ጩኸላ ቃል ሃሌሉያ በጌታ በኢየሱስ ስም እግዚአብሔር ተመስገን አድምጼን አትቀድስም እግዚአብሔር ሆይ ዘተኛ አትቆጥም ጩኸላ ድምጽ ጮክ አመሰግናለሁ ከፋሬ ዳለው እግዚአብሔር ክብር ላንተ ይሁን ሃሌሉያ እኔ በጣም ልገር እነዚህ ሰዎች የበረቱ ክርስቲያኖች አይመስሉም አየ መንፈሳዊ ነገርን ለመለየት እኮ በመጀመሪያ ደረጃ አየ ከመጽሐፍ ቅዱስ ዋስትና ቃል ይዘን እንነሳት አለብን ምንድነው የመጽሐፍ ቅዱስ ቃል ዋስተናም ያስፈልገው ንገረኝ እሱ እና በምን አወክ እነሱ ቤት እንደው ያለ የበረቱ ያልበረቱ ክርስቲያኖች ለመሆኑ በምን ላይ ይሄው አሁን ሊትራሊ ምን ያቸው ሰዎች አይደሉ እንዴ ሲጨቃጨቁ ብላ አትብላ አይኗ እየተንከራተተ ጥሏት ቤት ማለት ምንም ያስፈልገው አሁን ቆይ እሱ አልበላም ስላለ ስለተጨቃጨቁ እግዚአብሔር አብሮነት አብሮ የለም ነው የምትለኝ አዎ ታዲያ አሁን እኔ እናንተም እየተጨቃጨቅን ስለሆነ እግዚአብሔር አብሮነት አብሮ ነው የለም ማለት አንተ ግን በጣም የሚገርም ነገር እዚህ ቴዎሎጂ ስኩል ከገባ ጀምሮ አይምሮውን ተጣጣ ነው እኔ ሊገባኛቸው ይልቅ እንደውም ስነመለኮት ትምህርት ቤት ስማርኩ እንደው ምን እንዳገኘው ታውቃለህ አዲስ ከተማርኩት ይልቅ 60 ሰዓት የኖርኩባቸውን ዘመኖች ነው ያውቁኩ የመጣው አየ ድሮ ታውቃለህ አይደል በየጊዜው ስብከት ጻፍ ሲባል በየጊዜው አንድ ስብከት አላጣ አሁን ግን እነዛ ስብከቶች በእግዚአብሔር ቃል ላይ ሲመዘኑ ባዶ ናቸው ስለዚህ በድፍረት አይሰበቁ ምክንያቱም እግዚአብሔር ለቃሉ ታማኝ ነው ስለዚህ እኔ ደግሞ የእግዚአብሔርን ቃል ሳጣመም ነው በስማም አንተ ልጅ እኔ በጣም ሊገባኝ ያልቻለው ነገር ልንገር በጎ ህሊና የሚባል ነገር የለም እኔ ባንተ የሚሰራው መንፈስ እግዚአብሔር ይገስጸው ጠማማ መንፈስ ነው ያለው አንተ እንደዚህ አትበል አዩ እኔ እና አንተ በጣም ወደፊት አብረን ለመኖር አትፈልግ ስለዚህ ስለተባረከ ይችላልት እግዚአብሔር ሆይ በኢየሱስ ስም አደረ ያለ ዘላለም የተባረከ ይሁን ተመስገን እግዚአብሔር ሆይ ተባረክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም አቤት አስጣዞችን ስለተሰጠስ አግዚአብሔር አምላክና አባቴ አጣማኞችን እግዚአብሔር ጠማማነትን በደስ ላይ ስለበለስካ መስግናለሁ እግዚአብሔር ሆይ ተመስገን ተባረክ ተፍምን ሃሌሉያ ተምራት ኦ ሃሌሉያ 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 ተምራት ምን አለ አሁን ያለነው ሁለታችንም አይደል እንደማጠና ነገር ነው አይደል ማጠና ደስ ይብኛል ብዬ አባረነ ምን አለ ድምጽን ዝቅ አድርገን ጸልይ አላቆም ጸልያለሁ ምንድነው ምትለኛት እግዚአብሔር የሰጠ በሰጠኝ ጸጋ እግዚአብሔር በሰጠኝ ነገር ብጸልይ ምንድነው አላቆምም ጮት የስማ መጸለይን የማቆመው ይሄ ስጋዬ አፈርስ ይገባል በፍጹም አላቆም እንዲያው ሲሄድ እንኳን ወደ ጌታ ከፍ አላፋት መላእክት ጋር አብረ እግዚአብሔርን አመሰግናለሁ ይሄው ነው በቃ
ስማ የእግዚአብሔር ቃል ምን እንደሚላታቀ ወደ ፈተና እንዳትገቡ ትጉና ጸልዩ አይደል ንገረኛ ከጂ ቆይ እንደዛ ቃል ከዘረታች ያለውን ቃል ታቃለ እኮ ንገረኝ እኮ ነው ልስ ያነበብከውን ቃል መንፈስስ ተዘጋይታል ስጋ ግን ደካማ ነው አይደል እግዚአብሔር ሆይ ቃል እየጠቀሱ እግዚአብሔር እንዲያጣምሙ የሚመራቸውን መንፈስ በጌታ በኢየሱስ ክርስቶስም ስራው ላፈርሳለሁ እግዚአብሔር ሆይ ተመልከት እንደዚህ ቃል እየጠቀሱ ቢከሱ ከሳሾችን በኢየሱስ ክርስቶስ ስራቸው ላፈርሳለሁ ታምራት ባሽሙር ትጸልያለህ እንዴ አሽሙር አይደለም እግዚአብሔር ሆይ አሽሙረኝ አይደለም ወደ አንተ ጸልያለሁ ወንድሜ ላይ የሚሰራው የጠማማነት መንፈስ ግን እግዚአብሔር ሆይ እገስጻለሁ በኢየሱስ ክርስቶስ ስማ እግዚአብሔር አምላክ በቃሉ እንደተጻፈው ላይ በመሰራበት ጊዜ ገንዘቦቼ ተሆናላችሁ እንዳለ ገንዘቡ አርጎና እግዚአብሔር ገንዘቡ ስላደረገን ህዝብ ይሰማናል ስለዚህ የሰውን ልብ እግዚአብሔር የህዝቡን ልብ እግዚአብሔር አሳንፎ በእጃችን ሰጥቷል እግዚአብሔር ህዝቡ ያደምጣናል የምንለው ይሰማናል እግዚአብሔር ከኛ ጋር ስላለ ለዚህ ምን ምላሽ ሰጣለህ ንገረኛ ታዲያ ምን ችግር አለ መጽሐፍ ቅዱስ ላይ መቆም እንደዚህ ተብሎ ተጽፏል እውርም ቢመራው ተያይዞ ወደ ገደል ይወርዳል እግዚአብሔር ሆይ እግዚአብሔር ሆይ እግዚአብሔር ሆይ እንጉራለ እግዚአብሔር ይስማ እኛ ውርደ እግዚአብሔር ወይ አራኔ አንተ ናገርኩ ወይ እግዚአብሔር ወይ ዞር በል ያለባብላ ከኔ እግዚአብሔር ወይ እግዚአብሔር ወይ ሰውስበ ውር ይያለ ሰላም ማለት እግዚአብሔር ወይ ተመልከ እግዚአብሔር ወይ ተመልከ ተመልከ ምን እንሰልይበት መጣ እግዚአብሔር ወይ እግዚአብሔር ወይ ተመልከ እዚህ ዘም ንፍረት ንግግር ውር ይያለ እየተሳደበ እግዚአብሔር ቃሉን ያመጣ እግዚአብሔር ወይ እግዚአብሔር ወይ ቃል እየተከስከ በቅድም ጀምሮ ትሳደባለህ ቃል እየተከስክ ትተቻለህ እግዚአብሔር ወይ አስበ እግዚአብሔር ወይ እግዚአብሔር ወይ እግዚአብሔር ተመልከ ከዚህ ሰው ውስጥ የሚሰራ መንፈስ በኢየሱስ ስም ተወጋይ በዚህ ሰው ውስጥ የሚሰራ የፉ መንፈስ በጌታ በኢየሱስ ስም ይወጋ ቃል እንዳጣ መንፈስ ይወጋ ጭቃ ወጭን እንደሚበቀል በዚህ ወንድም ውስጥ ያለው መንፈስ በኢየሱስ ስም ረጀፉ በጣም ያሳዝነኝ ነገር ልንገር ብስለት ትላለህ ምን ማለት ነው እስቲ ቆይ አሁን ያደረኩት ነገር አሁን ስማ እነዚህ ሰዎች ይታቃቸዋል ገና ከመምጣታቸው ቅፍ አርገ ማሳጸልያለህ አንድ ግቢ አይደለም ነው ጸሎት ይፈልጉ አይፈልጉ አንተ በአንድ ግዜ ጥምጥም ብለህ ሰላም ምትለው አዳምጠኝ አንተ የእግዚአብሔር ቃል ምንድነው የሚለው በፍቅራችሁ ያውቋችኋል ነው የሚለው እኔ ደግሞ ፍቅር ማሳየት አለብኝ በቃ ይሄን ነው የሚለው የእግዚአብሔር ቃል የሰው ሁኔታ ማጥራት የለም ይሄው አዳምጠኝ በጌታ ናቸው ፍቅሬን አሳየም ተቸኩላለህ አይደለም ስማ አዳምጠኝ እውነቴን ነው የምልህ አንተ እዚህ ቴዎሎጂ ስኩል ከገባ ጀምሮ ፍቅር ትታል ጸሎት ሁሉ አስጠልቷል በጣም የሚገርመው ነገር እኔ ደግሞ አልተውም ጸሎት ይሄው በቃ በቃኝ ምንም ነገር አትናገሪ ምንድን ነው የሚመስለኝ እሺ ወይ ምንድን ነው የጠፋህ ምንድን ነው የጠፋህ የኔ ጥፋት ምንድን ነው በቃ ከደካሽ ወይ ለምን ታስጨንቀኛለሽ ይሄ ደግሞ መጨነቅ እኔ ወጭ አስጨነቅኩ አንተ እያስጨነቀኝ ነው እባክህ ወሬ እባክህ አታስጨንቀኝ እባክህ ተው እያስጨነቀኝ ነው እያለ ተው በቃ እኔ ወድጄ አይደለም ልበልሽ ይልታል ጎዳ ማየት አልፈልግም
እየሰማይ ነው? እሺ አሁን ተንበርከክ ይቅርታ ጠይቃት። ጠይቃታለሁ። ጠይቃት ይቅርታ። እኔ ወጥቼ እንደ አንስ ነገር እኔ ኮድዋለሁ። ባለም ይቅርታ። እኔ ኮድዋለሁ። ተነስ በቃ። አንቺ ሴት ይደርነሽም እንዴ? እኔ ኮድዋለሁ። አንተ ደግሞ ሁለተኛ ስትነካት ባይ እንደምባይ ነው ማፈርጠ። እሺ ይሄ ያው ለዛ ደምቴ ይጣል። ይሄ ነው ምን ይመስላል? አንተ ነሽ ብታስደበድ አንተ ነሽ አደባባይ ላይ ከተባለ ትላንት ጠጥቷል አይደለም እንዴ? እውነት ነው። በጣም እውነት ነው። ወንድም በሬ መጠጥ ጠጥተ ራስን እስከምስል ድረስ መሆን ማለት ከአንድ ክርስቲያን ሊጠበቅ የሚችል እውነት አይደለም፣ ጉዳይም አይደለም። የእግዚአብሔር ቃል እኮ እንድንጠጣ አይደለም የሚያበረታታን፣ እንዳንጠጣ ነው። መጠጣታችን ደግሞ ከእግዚአብሔር መንግስት አንሸራቶ ሊጠለን ይችላል። ስታም ጥያቄ ጠይቀ። መቼም አንተም ተምራሃል፣ አንተም ቢሆን ጥሩ ነገር አለ። በቤቴ የምትመጣበሳ ጥሩ ነገር አይቻለሁ። እስቲ ከዘፍጥረት አንስቶ እስከ ራእይ ድረስ የትኛው ቦታ አለ የትኛው የእግዚአብሔር ቃል መጠጥን እንዳትጠጣ የሚል ቃል በቃል ታሳይ ይችላል? ብታሳይ ይችላል። እሻዳም የእግዚአብሔር ቃል ምን እንደሚል ተቃለ በገላትያ ምዕራፍ 5 ቁጥር 22 ላይ መጠጥ እንድንጠጣ አይደለም የሚያበረታታ፣ መጠጥን እንዳንጠጣ። አትስከር ይላል መጽሐፍ ቅዱስ። ምንድን ነው የሚለው? አትስከር ይላል። ግን አጠጣ ይላል የእግዚአብሔር ቃል። ከዘፍጥረት አንስቶ እስከ ራእይ ድረስ የትኛው ቦታ ላይ መጠጥ አትጠጣም ይላል? አው ቀደም ነገርኩ። በገላትያ ምዕራፍ 5 ቁጥር 22 ላይ አትስከር የሚል ቃል ተጽፏል። በጣም ጥሩ። ምን የሚል? አትስከር። ምን የሚል? አትስከር አትጠጣስ የሚል አለ? ምንድን ነው ይኸውልህ ምን ያለ ቆይ ይኸውልህ እዚህ ላይ ይኸውልህ ወንድም በርሄ አየህ ሁሉንም ነገር ከመጽሐፍ ቅዱስን ተጠብቅ ማለት የዋህነት ነው ለምሳሌ እሳት ስለማቃጠሉ ሁላችንም እናውቃለን አይደል የግድ መጽሐፍ ቅዱስ ባናነብ እሳት ያቃጥላል እሳት ስለሚያቃጥል እጃችንን እዛ ውስጥ መክተት አንችልም ለምን ቢባል ያቃጥላል ስለዚህ እሳት ያቃጥላልና እጃችሁን አትክተቱ ተብሎ አልተጻፈልንም እኛው ራሳችንን እናውቀዋለን ስለዚህ መጽሐፍ ቅዱስ በሮሜ መጽሐፍ ላይ ሁሉ ተፈቅዶልኛል ሁሉ ግን አይጠቅመኝም ይላል። ለምሳሌ አንተ የሚጠቅሙን ነገሮች እንዴት ማወቅ ትችላለህ? መጠጥ ለመጠጣት በዚህ አይነት ነገር እኮ ማረጋገጫ መውሰድ ትችላለህ። አየህ በመጀመሪያ ደረጃ ይኸውልህ ይጠቅመኛል ወይ? ቀጥሎ ያንጻል ወይ? ሶስተኛ ያሰናክላል ወይ? እና እነዚህና ሌሎችንም መስፈርቶች ትይዝና ከነዚህ ከአብዛኛዎቹ አብላጫ ድምጽ ሚዛን ከደፈተ ተዋዋለህ። ገባ? እንደዚህ ነው እንጂ ሁሉም ነገር ቃል በቃል መጠበቅ የለም። መጠጥ ራሱ ምንድነው? የትላንትና እኮ ውጤቱ በቂ ነው አይደለም እንዴ? ትላንትና ሰላም አልሰጠህም። አንተም ደፍራ አታደርገውም አይደለ? ደረትህን ነፍታ አትናገር፣ ታፍርበታለህ እንደ ክርስቲያን። ስለዚህ በዚህ መንገድ ነው እንጂ ሁሉንም ነገር መጽሐፍ ቅዱስ ላይ መጠበቅ የለብን። በእውነት በእውነት አንተ በጣም ጥሩ ሰው ነህ። በዚህ መልኩ አይደለም ስረዳ የነበረው፣ ለነገሩ ዲፌንስ ለማድረግ እንጂ አውቀዋለሁ። ጥሩ የሆነ እውቀት አለ። በጣም ደስ ብሎኛል። ማቹሪቲህ በጣም ጥሩ ነው። የማስረዳት ብቃትህ፣ ምሳሌዎችህ በጣም ጥሩ ናቸው። በእውነት በዚህ አይነት ድክመቴ ውስጥ እንኳን ቤት እየመጣ በዚህ አይነት ሁኔታ ቃል ብታካፍለኝ ነው በጣም ደስተኛ ነው። በእውነት ማታም በንግግሬ ካስቀየምኩ በነበረ ነገር ሁሉ በእውነት ችግር የለም። ያ በትዳራችን መካከል ብዙ የጎላ ችግር ባይኖር በቃ ልጅ እንዲያለ ልጅ መውለድ አልቻለም። የእግዚአብሔር የአምላካችን ስም የተባረከ ይሁን፣ አሜን። ምክንያቱም ለእግዚአብሔር የሚሳነው ነገር የለም። በመጽሐፍ ቅዱስ ላይ እግዚአብሔር ትልልቅና ድንቅ ታምራትን ሲያደርግ አይተናል። በብሉይ ኪዳን ላይ ብንመለከት እግዚአብሔር የኤርትራን ባህር ሲከፍል አይተናል። አይደለም እንዴ? እንደገና ወደ አዲስ ኪዳን ብንመጣ ደግሞ እግዚአብሔር ሞተ አበቃለት የተባለ ከሞተ አራት ቀን የሆነውን የአላዛርን ሬሳ ከሞተ አስነስቷል አይደል? እውነት ነው። እግዚአብሔር ብዙ ነገር አለ እና ኤልያስም ብዙ ታምራትን ሰርቷል። ስለዚህ እግዚአብሔር ደግሞ ይሄ ለሰው ያቃተውን ሰው በቃ አበቃልኝ ያለውን ነገር እግዚአብሔር እየቀጠለ ህይወት መስጠቱን የታወቀ ጉዳይ ነው። ስለዚህ ሳራን እንኳን ሙት የሆነውን ማህፀኗን አስቧል። አብርሃም ካረጀ በኋላ በስተ ሽምግልና ልጅ ሰጥቷል። ስለዚህ ሐናንም ያሰበ አምላክ እናንተንም ያስባል። ስለዚህ ልጸልይ እንጸልይ እንጸልይ ደስ ይለናል። ጌታ ያደርጋል። አሜን አሜን። ኢየሱስ ጌታ ነው። አሜን። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ስም የወንድሜንና የእህቴን ጥያቄ በፊት ይዤ ቀርባለሁ። ጌታ ሆይ በብዙ ጥያቄ በብዙ
ንግግር አይደለም የልብን መታወቅ አምላክ አንተ ነህና በእምነት እንናገራለን ጌታ ሆይ በኢየሱስ ክርስቶስም አቤቱ ለወንድሜና ለእህቴ እግዚአብሔር ሆይ እነሆ ደግሞ የነሱን ፍሬ እንድትሰጣቸው በኢየሱስ ስም ጸልያለሁ ጌታ ሆይ ከነሱ ጋር አሁን እግዚአብሔር ሆይ አቤቱ ለምስክርነት እንዲቀርቡ ጌታ ሆይ አቤቱ ነገራቸው እንድታስተካክል በኢየሱስ ስም ጸልየኩ ስለሰማህን ተባረክ ጻድቅ ሆኖ በልጅ በኢየሱስ ክርስቶስ ስም አሜን እግዚአብሔር ያደርጋል ክብር ለኢየሱስ ይሁን አሁን ጸልያለን እንጸልያለን ቼ ልጅን የሚያክል ነገር እግዚአብሔር እየተጠየቀ በእንደዚህ አይነት የቡና ቁርስ ጸሎትማ ጸሎታችንን አንደመደመ ምን ጸልያለን በጣም የሚገርማችሁ ነገር አያቴ ድሮ አንድ ነገር ያደርግ ነበር ከንቀልፉ ይነሳና ሱሪውን እያጠለቀ በአንድ እግሩ በሰላም ያሳደርከኝ በሰላም አውለኝ ብሎ ተነስተው ይሄድ ነበር እንደዚህ አይነት ጸሎትኛ አንጸልይ የሚፈልገው ልጅ ነው በቡና ቁርስ ጸሎት ነው ያላምን የዘላለም አምላክ እግዚአብሔር ሆይ ልጅን የምትሰጥ በዙፋን ላይ ያለ ያባቶቻችን አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ እህቴና ወንድሜ ጥያቄያቸው አንድ ነገር ነው የዘላለም አምላክ እግዚአብሔር ልጅ ይፈልጋሉ በጌታ በኢየሱስ ክርስቶስ ልጅን ታሳቅፋቸው ዘንድ እንጸልያለን አሜን በወገኖች ኢየሱስ ክርስቶስ ጌታ ነው እግዚአብሔር ልጅን ሰጣቸው ዘንድ ልጅን ታሳቅፋቸው ዘንድ ያኔ አልማጸን ከፍተ ሳሙኤል በሰጠ እግዚአብሔር እህቴን እግዚአብሔር አምላክና አባቴ ማጸን ትከፍተ ዘንድ ፍሬንም ሰጣቸው ዘንድ በኢየሱስ ስም እንጸልያለን አሜን የዘላለም አምላክ እግዚአብሔር ሆይ አልቆጥም ለማንደበ ታችንን በየማካ በየማክያቶ ቤት በየጠረጴዛው ላይ ማትረገርና ወራይ አልቆጥም እንጸልያለን እግዚአብሔር ይሰማናል እግዚአብሔር ነው ወጋ እቴ እግዚአብሔር ልጅ ይሰጥሻል ቀንሽንም እግዚአብሔር ከፍበት ያደርጋል ይሄው እግዚአብሔር ለጠላቶችሽን እንዳሳልፎ አይሰጣል አሜን ኢየሱስ ጌታ ነው እንደማከራለን ይሄው እንደማከራለን አሜን አሜን እንዴት እስቲ እንደነካ እንዴት ነፍሴ አስቴክ እንዳደረገሽ ልገልጽላችሁ አሜን አሜን ኢየሱስ ጌታ ነው ሰማና እግዚአብሔር ካፋችን ቃል ጋር ነው ጸሎታችንን የማይከለክል እግዚአብሔር ለዘላለም ይባረክ ነፍሴ ልታይ በጣም በመጨነቅ ውስጥ ነበር አንተ ስትጸልይ በቃ ነፍሴ ሁሉ ተረጋጋ ጭንቀቴ ምናምን እርግፍ ነው ያለልኝ ምን እንደሚያስጨንቀኝ ግን አይገባኝም እግዚአብሔር አብዝቶ ይባርክ ይሄን ጸጋ እግዚአብሔር ያብዛ አሜን አሜን ይሄን መጣው ጸልይልኝ እኔ በጣም ደስ ይለኛል መጣለሁ አሜን በቃ እመጣለሁ በቃ ሌላ ምን ስራ አለኝ እኔ መጸለይ ነው ሰዎችን ካሉበት ስራ